ተማሪዎች እንዲሁም የቻናል ተከታታዮች አመሰግናለሁ። የቻፕተር 6 ዩኒት 6 ነው። ፖቨርቲ ኤንድ ኢንኢኳሊቲ ነው። ኢኮኖሚክስ ፎር ግሬድ 12 ኤንድ ፍሬሽ ስቱደንትስ ነው። ያው አሁን ጥያቄዎች በብዛት መስራት ስለጀመር ትንሽ ጥራት አንዳንድ ነገር ሊጎል ይችላል። ለዛው ይቅርታ። ለማንኛውም ቴንኪው በርቱ። ስቴት ቻለኝን ያህል በጥያቄዎች መሰረት 7ንም 8ንም ለመስራት እሞክራለሁ። ያው በጥያቄ መልክ ለማቅረብ ስለፈለኩ ነው። ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ። ቴንኪው። ስለዚህ ወደ ኮንሰፕት ኦፍ ፖቨርቲ ኤንድ ኢትስ ሜዠርመንት ስንመጣ እንዳልነው ፖቨርቲ ኢዝ መልቲ ዳይሜንሽናል ነው። ኢት ሃዝ 6 ዳይሜንሽንስ ፊቸር ፕሮሚነንትሊ ኢን ፒው ፒፕልስ ዲፊኒሽን ኦፍ ፖቨርቲ ነው። የናብዝኬር የተባለው 2006 ባሳተመው መጽሐፍ ላይ ፔጅ 63 ላይ 6 ዳይሜንሽን አለው። መልቲ ዳይሜንሽናል ፈርስት ፖቨርቲ ኮንሲስት ኦፍ ማኒ ኢንተርሎክድ ዳይሜንሽንስ ነው። የተያያዘ የተቆላለፈ ነው ድህነት። Also poverty is really about the lack of only one thing. The bottom line is always hunger, the lack of food ነው። ያው መሰረታዊ ነገር የሚባለው ምግብ አለማግኘት ነው። ብዙም ጊዜ የሚነገረው እሱ አንደኛው ዳይሜንሽንስ ኦፍ ፖቨርቲ ነው ማለት ነው። ሁለተኛ ፖቨርቲ has important psychological dimensions such as powerlessness, voicelessness, dependency, shame and humiliation። እነዚህ በቃ አቅም ማሳጣት፣ ድህነት፣ ድምፅ አልባ ማድረግ፣ voicelessness፣ ዲፔንደንስ ጥገኛ ማድረግ፣ shame፣ humiliation በቃ ዝቅ ራስን ማድረግ ሁኔታው የሚከተው ሁኔታ አለ። so the second one dimension of poverty when you see it, the maintenance of cultural identity and social norms of solidarity helps poor people to continue to believe in their own humanity despite inhuman conditions። በእርግጥ እነዚህ ማህበራዊ ባህላዊ ሁኔታዎች የበለጠ እርስ በርስ መደጋገፍ መኖሩ ይሄ ኢንሂውማን ኮንዲሽን ቢኖርም በጣም የሰው ልጅ መኖር ከሌለበት ዝቅ ባለ ሁኔታ ውስጥ ቢኖሩም ሂማኒቲያቸውን እንዲያምኑ እንዲጠብቁ አድርጓል ማለት ነው። እነዚህ ሴቶች መኖራቸው ሶሻል ኖርምስ ካልቸራል አይደንቲቲ። ሶስተኛ ዳይሜንሽንስ ኦፍ ፖቨርቲ የሚለው ፑር ፒፕል ላክ አክሰስ ቱ ቤዚክ ኢንፍራስትራክቸር ላይክ ሮድስ ፓርቲኩላሪ ሩራል ኤሪያስ ትራንስፖርቴሽን ኤንድ ክሊን ዋተር። እነዚህ ንጹህ መጠጥ የማግኘት ትራንስፖርት አገልግሎት ያለማግኘት መንገዶች አለመኖር በተለይ በገጠር አካባቢ ይሄ ሌላው ሶስተኛው ዳይሜንሽን ነው። አራተኛው there is a wide thirsty for literacy. Schools receive little mention or mixed reviews። ይህ ደግሞ የትምህርት አገልግሎት አለማግኘት ወይም መሀይምነት ውስጥ መግባት አራተኛው የድህነት መገለጫው ጎኑ ነው ማለት ዳይሜንሽን ነው። so poor people realize that education offers an escape from poverty but only if the economic environment in the society at large and the quality of education improves። ያው ትምህርት ያው ድህነት ማምለጫ መንገድ ነው እንደሆነ ያውቃሉ፣ ይረዳሉ። ነገር ግን የአጠቃላይ ኢኮኖሚ ሁኔታ በህብረተሰብ ውስጥ ያለው የትምህርት እድል የማግኘት ድጋሚ ጥራቱን የጠበቀ የትምህርት ስርዓት ሲስተም ይሄ ግን በእርግጥ የለም ማለት ነው። ስለዚህ የትምህርት አክሰሱ እድሉ የተመቻቸ አይደለም ማለት ነው። እና ይህ ሁኔታ ቢመቻች ግን አንዱ ከድህነት ማምለጫ መንገድ ትምህርት እንደሆነ በደንብ ይረዳል። አራተኛው the fifth dimensions of poverty ነው poor health and illness are dread almost everywhere as a source of destitution። ይሄ ደግሞ የጤና አገልግሎት አለማግኘት እና በሽታ በዛ መስፋፋት ያ ደግሞ which is related to what the cost of health care as well as to income loss due to illness ነው። በዚህ የተነሳ የሕክምና አለማግኘት በወጪው የተነሳ ከፍተኛ ወጪ ስለሚያስወጣ ድጋሚ ደግሞ ህመምተኛ ችግሩ ሲሆን ደግሞ ስራቸውን የማጣት ገቢያቸውን የማጣት ሁኔታ አስከትሏል ማለት ነው። Finally, the last dimension, the poor rarely speak of income, but focus instead on managing assets, physical, human, social, and environmental, as a way to cope with their vulnerability። አብዛኛው ስለ ገቢያቸው ሳይሆን አጠቃላይ ማኔጅ እንዴት ነው ያለቻቸውን አሴት እንዴት መጠበቅ ያለባቸው ፊዚካሊ ሊሆን ይችላል፣ አካላቸውን፣ ሰውነታቸውን፣ ማህበራዊ ህይወታቸውን፣ አካባቢያቸው ላይ ከጥቃት ለመጠበቅ ራሳቸውን እዛ ላይ እንዲያተኩሩ አድርጓቸው ማለት ነው። ወደ ገቢ ወደ ስራ ላይ ከማተኩር ይልቅ ማለት ነው። in many areas this vulnerability has a gender dimension። ይሄ ደግሞ ከሴቶች ከጾታ ጋርም የተገናኘ ነው ማለት ብዙ ተጠቂነቱ ያለው ማለት ነው። ስለዚህ ያን ጥቃት አካላዊ ሰዋዊና ማህበራዊና አካላዊ ጥቃቶችን ለመከላከል ስለሱ ነው ሁሉ እንዲያስቡ እንዲጨነቁ የሚሆኑት ማለት ነው። ስለ ኢንካማቸው ስለ ገቢያቸው ከመጠየቅ ወይም የተሻለ ገቢ የተሻለ ስራ ከመስራት ወይ ከማሰብ ለዛ ምቹ ሁኔታን የትምህርት ዕድሎችን ሌሎች ነገሮችን ከመጠቀም ይልቅ ብዙም ጊዜ ቨልነራቢሊቲ ከጥቃት እንዳይጋለጡ ብዙም ጊዜ
የሚጨነቁት ማለት እነዚህ አምስቱ ዳይሜንሽንስ ኦፍ ፖቨርቲ ናቸው ማለት ነው። የድህነት ጎኖች ናቸው። ስለዚህ እነዚህን ካየን እዚህ ላይ ፋይናሊ የምናይ apart from the perception poverty dimension the poor rarely speak of income but focus instead on managing assets like physical, human, social and environmental as a way to cope with their vulnerability. In many areas this vulnerability has a gender dimension. የአብዛኛውን ጊዜ እነዚህ ፊዚካል ከራስ ደህንነት፣ ጤንነት፣ ማህበራዊ እና አካባቢ እነዚህ ላይ ተሳትፎ ከማድረግ ይልቅ አብዛኛውን ጊዜ ስለ ገቢ መጨነቅ ያ ደግሞ እነዚህ ፊዚካል፣ ሂውማን፣ ሶሻል፣ ኢንቫይሮንመንታል ያልናቸው እነዚህ ከተጠቂነት፣ ከተጋላጭነት፣ ከቨልነራቢሊቲ ሁኔታዎች ሊቀንሱ የሚችሉ የበለጠ ከዛ ድህነት ሊያወጡ የሚችሉ ዋናው ለገቢ ምንጭም ለማንኛውም ነገር ዌልቢንግነስ እንዲሰማ የሚያደርጉ ሂውማን፣ ሶሻል፣ ኢንቫይሮንመንታል ነገሮች ላይ ከማተኮር ይልቅ አብዛኛው ስለ ገቢ መጨነቅ ላይ ያተኮሩ ነው ማለት ነው። ይሄ ደግሞ ከምን ይያዛል? ከጀንደር ዳይሜንሽን ከጾታ እኩልነት ጋር የተያያዘ ነው ማለት ነው። So apart from the perception of the poor about their conditions, development discourse to describe poverty in several ways. ለዚህ ድህነት ውስጥ ያሉ ሰዎች ፐርሲቭ የሚያደርጉ ስለራሳቸው በስነ ልቦና ሊሆን ይችላል፣ ፓወርለስነስ፣ ቮይስለስነስ፣ እነዚህ ድምፅ አልባነት፣ አቅም አለመኖር፣ ዲፔንደንስ፣ ጥገኝነት እነዚህ ካልናቸው በተጨማሪ ፖቨርቲ በተለያየ መንገድ ይገለጻል ማለት ነው። አንደኛ it compass both income and non-income dimension of deprivation ገቢም ካለመኖር ተጨማሪ ደግሞ ገቢ ወይ ከገንዘብ ውጪ የሚገለጹ ናቸው ማለት ነው። በዛ አንግል ዳይሜንሽን ሊታይ ይገባል ማለት ነው። ለምሳሌ lack of income and other material means lack of access to basic social service, education, health, safe water, lack of personal security, lack of empowerment to participate in the political process and in decision that influence someone's life. አንድ ሰው ሊቀይር የሚችሉ ሁኔታዎች የትምህርት፣ የጤና፣ ንጹህ ማግኘት፣ ደህንነት የመሰማት ስሜትና የተለያዩ ፖለቲካሊ ማህበራዊ መስክ የመሳተፍ አቅም የሚያሳጣ ነው ማለት ነው የገቢ አለመኖር። ስለዚህ ወርልድ ባንክ ዲፊኒሽን ነው በ2000 ላይ poverty it defines poverty as the pronounced deprivation in well-being በቃ ሰዎች ደህንነት የሚያስፈልጉ ነገሮች ከዛን ያን አለማግኘት ነው ብሎ ዲፋይን የሚያደርገው ወርልድ ባንክ። ይሄም ደግሞ it has seen from three angles ነው ከሶስት አንግል የሚታይ አንደኛው conventional view perceive well-being as linked to command over commodities። ይሄ በአጠቃላይ አብዛኛው የሚስማማበት አመለካከት ነው። ያ ምንድነው? ማቴሪያሎችን ለደህንነታችን የሚያስፈልገው አለማግኘት ነው። that means the poor are those who don't have enough income or consumption to put them above some adequate minimum threshold. ይሄ ደግሞ በቂ ገቢ አለመኖር ነው። ለኮንሰፕሽን ቤዚክ ኒዶች ሊሆን ይችላል። ለነዛ ነገር የሚያስፈልጉ ነገሮች በሙሉ የሚያስፈልግ ገቢ አለማግኘት ነው። that means above some adequate minimum threshold አለ ዓለም ላይ የተቀመጠ purchasing ፓወር ፓርቲ ይባላል። ሚኒመም አንድ ሰው በቀን $1.25 በታች ወይም $2 በታች ማግኘት የለበትም። ሚኒመም ትሬሾልድ 1.25 ኦልሞስት ይቀያየራል በየጊዜው እስከ $2 ከዛ በታች ወይም ሚኒመም ትሬሾልድ ከዛ በላይ ገቢ አለመኖር፣ በቂ ገቢ አለመኖር፣ $1.25 በላይ ገቢ አለመኖር ለኮንሰፕሽን የተለያዩ ቤዚክ ነገሮችን ለመግዛት ለመጠቀም የሚያስችል በቂ ገንዘብ አለመኖር ነው። ይሄ ስፔሻሊ this view or this dimension largely in monetary terms ነው ከገንዘብ አንፃር ከገቢ አንፃር ነው ማለት ነው። ሁለተኛው ፖቨርቲን የሚያያይዘው ወርልድ ባንክ tied to specific type of consumption. the people could be poor house ንጹህና በቂ ተመጣጣኝ ቤት አለመኖር፣ ፉድ ፑር በቂ ምግብ ተመጣጣኝ ምግብ አለማግኘት፣ ጤና አገልግሎት አለማግኘት ከዚህ ጋር የተያዘ ሁለተኛው። ሶስተኛው ደግሞ
This is a broad approach to well-being focus on the capability of the individual to function in society. Poor people often lack key capabilities. አብዛኛው ድሃ ህብረተሰብ አቅም ማጣት ነው። በህብረተሰቡ ተሳታፊ ለመሆን የሚያስችለው አቅም ማጣት ነው። That means they may have inadequate income or education, or be in poor health, or feel powerless, or lack political freedoms. የፖለቲካ ነፃነት አለመሰማት፣ powerless, poor health, education ከዚህ አንፃር ሰፋ አድርጎ የሚያይ ነው ይሄ ዳይሜንሽን ወይም ይሄኛው ቪው ማለት ነው። ስለዚህ ወደ ታይፕስ ኦፍ ፖቨርቲ እንምጣ። የድህነት አይነቶች የሚባሉት ማናቸው? ኢትስ ክላሲፋይድ ኢንቱ ሪሌቲቭ ፖቨርቲ ኤንድ አብሶሉት ፖቨርቲ የሚባሉት። የሪሌቲቭ ፖቨርቲ ስን it is defined in comparing to other people standing in the economy. የንጽጽር ነው ከሌሎች ሰዎች የኑሮ ሁኔታ አንፃር የምናነጻጽረው ማለት ነው። A person can be poor in the relative sense, although he or she can meet her basic needs. Relative poverty can be observed by looking at relative standing with a society or international. ይሄ ከዓለም አቀፍ ሁኔታ ወይ ከህብረተሰቡ ጋር ካለው የገቢ ልዩነት አንፃር የምናየው ነው ማለት ነው። ቤዚክ ኒዶች ሊኖራቸው ይችላል፣ ላይክ ሼልተር፣ ፉድ፣ ምግብ፣ መጠለያ ሊኖር ይችላል። ግን በንጽጽር ነው ከሌላው ማህበረሰብ ወይ ከሌላው ሰው ጋር ስናወዳደር ሪሌቲቭ ፖቨርቲ ነው፣ ንጽጽራዊ ድህነት ነው። ለምሳሌ one can't think of relative poverty of some groups of people in rich countries compared to other groups. ተወሰኑ ግሩፖች ይኖራሉ። እነዛ ግሩፖች ከሌላ ግሩፖች ጋር ማወዳደር ነው። ግን መሰረታዊ ነገሮች የተሟሉ ናቸው። ቤዚክ ኒድስ የምንላቸው አብዛኛው ወይም ለምሳሌ አሜሪካ ኔድ ብዙውን ጊዜ የጥቁሩ ማህበረሰብ እንደለውና ወይ ደግሞ የስደተኛ ከሌላ ሀገር የመጡት የነሱና የነጮች ህብረተሰብ ላይ የተለያዩ ግሩፖች ናቸው። በእነሱ መካከል ልዩነት ነው። ጥቁሩ ማህበረሰብ ገቢ ከነጮቹ ሊሆን ይችላል ወይም ከስደተኛው አንፃር ሊሆን ይችላል ማለት ነው። ያው ቤዚክ ነገር ግን የተሟላ ነው ማለት ነው። So relative poverty is sometimes seen as a phenomenon most relevant in society in which there is no acute problem with absolute poverty. ያው ቤዚክ ነገሮች ተሟልቷል፣ ግን ከሌሎች አንፃር ከገቢ አንፃር የምናወዳድረው ነው። ዝቅተኛ፣ መካከለኛ፣ ከፍተኛ ገቢ ያለ የሚመስሉ አይነት ማለት ነው። Absolute poverty now is the situation of someone being unable or only barely able to meet the subsistence essentials such as food, clothing and shelter. ይህ ደግሞ ለእጅ ወዳፍ ነው የምንለው አይነት ነው። ምግብ፣ መጠለያ፣ እነዚህ ነገሮች ራሱ አለማግኘት ነው። It is simply the deprivation of basic needs. በአጭሩ መሰረታዊ ፍላጎቶችን አለማሟላት ወይ አለማግኘት ማለት ነው። absolute poverty ነው፣ ፍጹም ድህነት ነው። The absolute poverty is expressed by the number of people who are unable to command sufficient resources to satisfy basic needs. በቂ ገቢ ኢንካም አለመኖር ነው ማለት ነው። So they are counted as the total number living below specified minimum level of real income or an international poverty line, such as those living on less than $1.5 per day or $2 in purchasing power party. በዚህ መሰረት በመግዛት አቅም አንፃር $1.25 በታች የቀን ገቢ ያላቸው ወይ $2 በታች የቀን ገቢ ያላቸው ናቸው ማለት ነው። ከዛ በታች የሚያገኙ ናቸው ማለት ነው። በጣም ዝቅተኛ የሆነ ገቢ ያላቸው በዓለም አቀፍ ስታንዳርድ ነው አብሶሉት ፖቨርቲ ውስጥ የሚቀመጡት ማለት ነው። እሱም ድህነት ነው፣ ቤዚክ ኒድ ያልተሟላበት ነው። አብሶሉት ፖቨርቲ seen as a failure of meeting the requirement of basic dignity of human beings or even a failure to meet human rights. ለሰዎች በቂ ምግብ፣ መጠለያ፣ እነዚህ አስፈላጊ ነገሮች በሞላ ለሰው ልጅ የሚያስፈልጉን ያን አለማግኘት መቻል ነው። ሪሌቲቭ ፖቨርቲ ስናየው የማተር ኦፍ ፌለር ኦፍ ዲስትሪቢዩቲቭ ጀስቲስ፣ ይሄ የሀብት ክፍል ጉዳይ ነው። መሰረታዊ ነገር ተሟልቷል፣ ግን ከሌሎች ግሩፖች ከሌሎች ኢንዲቪጁዋልስ አንፃር የምናወዳድረው ነው ማለት ነው። ይሄ የሀብት ክፍል ፍትሃዊነት ጋር የተያያዘ ነው ማለት ነው፣ ወይ ከተጠቃሚነት አንፃር የሚያያዝ ነው። ስለዚህ እነዚህ ሪሌቲቭ ፖቨርቲ እና አብሶሉት ፖቨርቲ ጋር አዘር ዳይሜንሽን ፖቨርቲ ሌላ ቪው የሚደረገው ስለ ድህነት ያለው አመለካከት ነው። apart from relative and absolute aspects of poverty there are also other dimensions.
It is argued that perhaps the most worried generation about the poor are that they are disproportionately located in rural areas, that they are primarily engaged in agricultural and associated activities, that they are more likely to be women and children than adult males ነው። ይሄ ደግሞ በብዛት በገጠር አካባቢ የሚታይና ያልተመጣጠነ የሆነ ድህነትን ነው የሚያሳየው ማለት ነው። በብዛት ህፃናት ውስጥ ሴቶች ከወንዶች ይልቅ የሚታይ ነው። ይሄ ወይም ደግሞ ማይኖሪቲ ኢትኒክ ግሩፕስ ምንላቸው አናሳ ምንላቸው ኢንዲጂነስ ፒፕልስ አነስተኛ ህዝብ ብዛት ያላቸው ጎሳዎች ብሔረሰቦች ሊሆኑ ይችላሉ። የነዚያ በእነሱ መካከል ያለ ወይ ደግሞ ኢንዲጂነስ ፒፕልስ አሉ። መጀመሪያ ለምሳሌ አሜሪካ ኢንዲጂነስ ፒፕልስ ሬድ ኢንዲያንሶች አሉ። አውስትራሊያ ቦርጂያንስ የሚባሉ እነዚህ አይነት ላይ የሚታዩ ነው። አብዛኛው ከማህበረሰቡ የተገሉ ናቸው፣ ተበታትነው የሚኖሩ ናቸው እና እነዛ በድህነት የሚኖሩ ናቸው። ይሄ ሌላው ድህነት መገለጫ መንገድ ነው ማለት ነው። This generation supported by empirical data from a broad cross section of developing nations ነው። የተረጋገጠ ነው፣ የታየም ነው። አብዛኞቹ በቂ መሬት፣ በቂ ሀብት፣ በቂ የሆነ አገልግሎት የሚያገኙ ናቸው ማለት ነው። በጣም አነስተኛ በጥቂት ስለሆነ ወይም ደግሞ የተወሰነ በባህልም በአስተሳሰብ በካልቸርም ኢንዲጂነስ የሆኑ የተለዩ ህብረተሰብ ክፍሎች ሲሆኑ ብዙ ጊዜ መገለልና በቂ እነዚህ ቤዚክ ኒዶችን ተጨማሪ አገልግሎቶችን ማህበራዊም ኢኮኖሚያም ያላገኙ ማለት ነው። ይህን ስናይ on average ለምሳሌ በዳታ 80% of all target poverty groups are located in the rural areas in Africa ውስጥ ኤሲያ ውስጥ and the percentage for Latin America is about 50% እና 80% አብዛኛው ስናይ አፍሪካ እና ኤሲያ ውስጥ ነው በብዛት የሚገኙት ማለት ነው። እና ደቡብ አሜሪካ ላቲን አሜሪካ 50% ይሆናሉ። ስለዚህ how do ሌላው measuring poverty ነው። why we need to measure poverty ለምንድን ነው ድህነትን መለካት የሚያስፈልገው እንዴት ነው የምንለካው የሚለውን በደንብ እናይበት ነው ማለት ነው። there are 4 reasons to measure poverty ነው። the first to keep poor people on the agenda ይምድን አንደኛው ሪዝን ድህነትን ወይ ድሃ ሰዎችን ትኩረት እንዲያገኙ አጀንዳ እንዲሆኑ ለማድረግ ነው ማለት ነው። ሁለተኛው to be able to identify poor people and so that we are able to target appropriate intervention ስለዚህ ድህነት ውስጥ ያሉ ህዝቦችን ለመለየት በዛ በተለየነው መሰረት ደግሞ ተገቢ የሆነ ጣልቃ ገብነት ለማድረግ ነው አስፈላጊ የሆነ ከዛ ድህነት ለማውጣት ታርጌት ለማድረግ እንዲያስችል ነው። ሶስተኛው to monitor and evaluate projects and policy intervention geared to poor people ይሄ ደግሞ የተለያዩ ፕሮጀክቶች ይኖራሉ ከድህነት ለማውጣት ያን ሞኒተር ለመከታተል ለመገምገምና በዛም የፖሊሲ ጣልቃ ገብነት ለፖሊሲ ኢንተርቬንሽን ነው። ለምሳሌ ሴቶችና የወንዶች ልዩነት ከሆነ ለሴቶች የሚደግፍ ፖሊሲ እናዘጋጅ እንችላለን። ህፃናቶች ከሆኑ ስለ ህፃናቶች ፖሊሲ ልናወጣ እንችላለን። በዛም ከድህነት ህብረተሰቡ የሚወጣበት ሁኔታ ለማመቻቸትና ያን ክትትል ለማድረግ ነው ማለት ነው። አራተኛው to evaluate the effectiveness of institutions whose goal is to help poor people ይሄ አራተኛው ውጤታማነቱ ለመገምገም ነው። እነዚህ ተቋማት ድህነትን ያሉ ሰዎችን ከድህነት ለማውጣት የታቀዱ ፕሮጀክቶች የተለያዩ ስራዎችን ኢቫሉዌት ለማድረግ ነው ማለት ነው። so there are 3 steps needed to measure poverty ድህነትን መለካበት ወይ ደግሞ ሜጀር ለማድረግ ደረጃዎች አሉ። አንደኛ ዲፋይኒንግ አን ኢንዲኬተር ኦፍ ዌልፌር ነው። ይሄ ማወቅ ነው፣ ዲፋይን ማድረግ ነው። ኢንዲኬተሮች ዌልፌር ማህበራዊ ተጠቃሚነትን የሚያሳዩ ትክክል እየሄደ መሆኑን አንደኛው ኢንዲኬተር ያስፈልገናል ማለት ነው። ምንድናቸው ኢንዲኬተር ጠቋሚዎች ምንድናቸው? እሱን አንደኛ መለየት ነው፣ ዲፋይን ማድረግ ነው። ሁለተኛ establishing a minimum acceptable standard of that indicator to separate the poor from non-poor ይሄ ፖቨርቲ ላይ የሚለው ነው። በዛ ስታንዳርድ መሰረት ለመለየት ነው። ከገቢ አንፃር ሊሆን ይችላል፣ ከማህበራዊ ተሳትፎ አንፃር ሊሆን ይችላል፣ ከትምህርት ሊሆን ይችላል። ከዛ አንፃር ከጤና አገልግሎት አንፃር ድሃ ያልሆኑትን ለመለየት መቻል አለብን። ስታብሊሽ ማስቀመጥ
ማዘጋጀት አለብን ማለት ስታንዳርዶች። genetic summary statistics to aggregate the information from the distribution of this welfare indicator relative to the poverty line። ከዛ ስታቲስቲካሊ መለየት ማወቅና መረጃ መሰብሰብ ያስፈልጋል ማለት ነው። እና ፖቨርቲ ላይን ውስጥ ያሉትን ሪላቲቭሊ በንጽጽር መረጃ ማዘጋጀት ነው ማለት ነው። ፖቨርቲ ሜጀርመንት ስቴፕሶቹ አንደኛው ፖቨርቲ ሜጀርድ ኢን ነምበር ኦፍ ስቴፕስ ነው። the first step to know which people are poor ነው፣ ድሃዎችን መለየት ነው። this follows with specifying a minimal social acceptable level of income or consumption። ይሄ ሶሻሊ አክሰፕተብል የሆነ በቂ የሆነ ኢንካም የኢንካም ሌቭል ደረጃዎቹ ወይ ኮንሰፕሽን ምን አይነት ጉድ ሰርቪሶችን ኮንሱም የሚያደርጉ የሚለውን ማወቅ ያስፈልጋል ማለት ነው። ድሃ ነው ለማለት ማለት የህዝብ ድህነት ውስጥ ነው ያለው ለማለት ማለት ነው። ስለዚህ ሁለተኛው the second to implement a representative survey in which the corresponding income or consumption concept is measured። ያም መለካት ነው ማለት ነው። ሰርቬዎችን ማለት ዳታዎችን መውሰድ ያስፈልጋል ማለት ነው። ፋይናሊ one has to choose and calculate specific poverty measure። መምረጥና በዛ መሰረት የድህነት መለኪያውን ማስቀመጥ ያስፈልጋል ማለት ነው። ይሄኛው ምንድነው to know which people are poor የሚለውን ለመለየት የሚያስችል ነው ማለት ነው። So the most common implementation of this step is to have a fixed monetary consumption based threshold for poverty with data coming from a household survey and poverty measured at the percentage of individuals with per capita consumption below the poverty line። ስለዚህ አብዛኛው ኢምፕሊመንት የሚደረገው እዚህ ላይ ፊክስድ ቋሚ የሆነ ሞኔታሪ ገቢ ኮንሰፕሽን ቤዝድ ትሬሽሆልድ እናስቀምጣለን ማለት ነው። ምን አይነት ነገሮች ምን አይነት ጉድ ሰርቪስ ላይ የተመሰረተ ነው የሚለውን ፖቨርቲ ላይ እናስቀምጣለን። ገቢም ከሆነ እስቲ በጣም ድህነት የሚባለው ከየት የቀን ፐር ካፒታል የአጠቃላይ ገቢ አንፃር ዝቅተኛውን ምን ለይበት ነው ማለት ከዳታ አንፃር አውጥተን በዛ መሰረት ነው ድሃዎች ምን ለየው ማለት ነው። ስለዚህ ዲፈረንት ዌይስ ኦፍ ሜዠሪንግ ፖቨርቲ አለ። አንደኛው there are different ways of measuring poverty. One measurement is called the poverty head count index which assumes a head count of those whose incomes or consumption fall below the absolute poverty line, whereby the head count is taken as fraction of the total population. head count index ምንለው አለ። ዲፋይን ስናደርገው ምንድነው ዲፋይን የሚደረገው ከአብሶሉት ፖቨርቲ ገቢ በታች ያላቸውን different ways of measuring poverty አለ። there are different ways of measuring poverty. One measurement is called what? The poverty head count index ይባላል። What does it mean? Assume head count of those whose incomes or consumption fall below the absolute poverty line ብለናል። አብሶሉት ፖቨርቲ ባሉት ቤዚክ ኒዶችን ያልተሟላላቸው ህዝቦች ማለት የነሱ ኢንካም ሌቭል አለ በአለም ደረጃ $1.25 ቤሎ $1.25 ከዛ በታች ያሉ ሰዎች ቁጥር ሲካፈል the total population ማለት አጠቃላይ ህዝብ ቁጥር ሲካፈል ማለት ነው። So the head count index or head count ratio can be defined as head count over what? The total population ነው ማለት ነው። This is one of the way of measuring poverty ማለት ነው። The idea is to set this level at a standard value which we would consider a person to live in absolute human misery such that the person's health is in jeopardy. ይህ ማለት አጠቃላይ ከዚህ ስታንዳርድ በታች ካለ below the absolute poverty line ከዛ በታች ካለ absolute human misery ከፍተኛ ችግር ውስጥ ስቃይ ውስጥ ያለ ነው ማለት ነው። እና አደገኛ የጤና ሁኔታ ውስጥ ያለ ማህበረሰብን ለመለካት ችግር ውስጥ ያለ measuring poverty ነው ማለት ነው። በጣም ድህነት ውስጥ ያለ ህዝብ ለመለካት ነው። ቶዶር ኤንድ ስሚዝ 2050 ላይ ነው እና አንደኛው መለኪያ head count index ነው ማለት ነው። Another measure is what is known as total poverty gap ይባላል። This measures the total amount of income that is necessary to raise everyone with below
the poverty line up to that line ይሄ ደግሞ አጠቃላይ ቶታል ፖቨርቲ ጋፕ ምንለው አጠቃላይ ገቢን ከቅድም ያልናቸው ከፖቨርቲ ላይን ውስጥ ያሉት ከድህነት ወለል ውስጥ ያሉትን እነሱን ከፍ ለማድረግ ገቢያቸው የተሻለ ለማድረግ የሚያስችል መለኪያ ነው ማለት ነው። ምን ለከፍ ያለ መሆኑን ምን ለካበት ሜተር ነው ማለት ነው ወይ ነው ማለት ነው። So it is defined as the sum of the difference between the poverty line and actual income levels of all people who are living below that line ነው ማለት ነው። ስለዚህ the difference between poverty line አለ and actual income አለ የሁለቱ ዲፈረንስን የሚያሳየን ነው ማለት ነው። ፖቨርቲ ላይኑ አለ actual income አለ በዛ መካከል ያለ ልዩነት ነው ማለት ነው የገቢ አይነት ነው ማለት ነው ይሄ ቶታል ፖቨርቲ ጋፕ ምንለው። ስለዚህ ከፖቨርቲ ላይኑ ሬዝ ከፍ ለማድረግ ገቢያቸውን እና ሚዲየም በሁለቱ መካከል ያለ ፖቨርቲ ላይን እና actual income ላይ ያለ ማለት ነው። Similarly, the average poverty gap is found by dividing what? The total poverty gap by the total population. The total poverty gap በፖፑሌሽን በህዝቡ ቁጥር ስናካፍለው ነው ማለት ነው። ሌላው the Foster Greer Torbeck index is another measurement of poverty ነው. It is defined as a class of measures of the level of absolute poverty. ያው የፍጹም ድህነት የሚባለው ምን ለካበት አንደኛው ክላሲፊኬሽን ሜተር ነው ማለት ነው። this measurement helps to understand the degree of income inequality among the poor ነው። ይሄ በጣም የሚገርመው በድሃዎች መካከል ያለውን የገቢ ልዩነት የሚያሳይ ደረጃው የሚያሳየን ነው እና አንደርስታንድ እንድንረዳ የሚያደርግን ነው። So the aforementioned are unidimensional measures which are based on what? Income ናቸው። እስካሁን ያየናቸው ሶስቱ መንገዶች ምንድናቸው? ዩኒዳይሜንሽናል ናቸው። the Foster Greer Torbeck index ያልናቸው the average poverty gap ያልነው ቶታል ፖቨርቲ ጋፕ አይሚን ማለት ይሄ ፖቨርቲ ሄድ ካውንት ኢንዴክስ እነዚህ ሁሉ ምንድናቸው? ዩኒ ዳይሜንሽናል ሜጀርስ ናቸው። በአንድ አቅጣጫ በአንድ ቪው ምንለካበት ምን አጠቃላይ ምን ላይ ነው? ኢንካም ላይ ተመስርቶ በቃ በገቢ መሰረት ምንለካበት ሜተር ነው ማለት ነው። So there are also other composite or multi-dimensional poverty measures አለ። multi-dimensional poverty index is the most prominent application of multi-dimensional poverty measurement ነው ማለት ነው። It incorporates 3 dimensions at the household level. በአንድ ህብረተሰብ household በቤተሰብ ማራሱ 3 ዳይሜንሽኖች አሉት። መልቲ ዳይሜንሽን ያልነው አንደኛ ጤና ሁኔታ፣ ኤዱኬሽን ሁኔታና ዌልዝን ሀብት እነዚህን the MPI ምነው the multi dimensional poverty index ምንለው ያው የሚያሳየው which accounts that people suffer from multiple deprivations ነው። እነዚህ ከሄልዝ አንፃር ከኤዱኬሽን ከዌልዝ አንፃር ያልተሟላ ድህነት ውስጥ ያሉትን ነው ማለት ነው። ባለማሟላቱ በዛ ምክንያት ወደ ድህነት ውስጥ ያሉት የሚለካ not only income. So in 2010 the UN deputed the MPI by building up the index from the household level. United Nations Development Program ምንለው የተባበሩት መንግስታት የልማት ፕሮግራም ይባላል። በዩናይትድ ኔሽንስ ስር ያለው ይሄኛውን ኢንዴክስ በሃውስሆልድ ሌቭል በቤተሰብ ሌቭል እንደመጠቆም መለኪያ አድርጎታል ማለት ነው። So it uses the 3 dimensions health, education and standard of living and each of their corresponding indicators because they reflect problems which are often mentioned by the poor and they have been long considered important by the development community ነው። አጠቃላይ እነዚህ ነገሮች በብዛት የሚጠቀሱ ናቸው ማለት ነው። የጤና ሁኔታዎች፣ የጤና አገልግሎቶች ባለመሟላት፣ የትምህርት ተደራሽ አለመሆን፣ የመጀመሪያ ደረጃ ትምህርት ሊሆን ይችላል፣ ሌላም ማይምነት፣ በአጠቃላይ የሀብት ሁኔታ፣ ድህነትን በአጠቃላይ ይሄ በብዛት የሚገለጽ ነው ማለት ነው። Moreover, they are well established philosophical as human rights or basic needs ናቸው። እነዚህ ደግሞ ምን ነገሮች ነው ስናያቸው መሰረታዊ የሰው ልጅ ፍላጎቶች ናቸው ወይንም የሰው ልጅ ሰብአዊ
መብቶቹ ናቸው ተብሎ የተካተቱ ናቸው። ንጹህ የጤና አገልግሎት ማግኘት፣ የትምህርት እድል ማግኘት፣ የንጹህ ማግኘት፣ እነዚህ መሰረታዊ የሚሏቸው ቤዚክ ኒዶችን እንደ አንዱ ሂውማን ራይትስ የሰዎች ሰብአዊ መብት ተደርጎ የሚታዩ ናቸው ማለት ነው። ፊሎሶፊካሊ ስናየው ለሰርቫይቫል ብቻ ሳይሆን ግዴታ ራይትስ መብት ነው ማለት ነው። ልክ ሂውማን ራይትስ ምላቸው የመናገር፣ የመምረጥ፣ እንደዚህ በነፃነት መጻፍ እንደዚህ እንደሚባሉት ይሄ ደግሞ ቤዚክ እንደ ሂውማን ራይትስ የሚታዩ ናቸው ማለት እነዚህ ቤዚክ ኒዶች። ሶ እነዚህን ካየን each of these dimensions has its own indicators ናቸው። እነዚህ ደግሞ የራሳቸው ኢንዲኬተርስ አላቸው። ለምሳሌ ሄልዝን ነው። ሄልዝ ራሱን የቻለ 2 ኢንዲኬተርስ አለው። whether any child has died in the family, whether any adult or child in the family is malnourished, በቂ ምግብ አግኝቷል ወይ፣ ልጆች ሆነው በቤተሰብ ውስጥ የሞቱ ህጻናት ቁጥር ምን ያህል ነው፣ ማልኖሪሽ በቂ ተመጣጣኝ ያልሆነ ምግብ፣ ቫይታሚኖች፣ የተለያዩ ተመጣጣኝ ማልኖሪሽ የሆነ በፋሚሊ ውስጥ አለ ወይ የሚለውን በሃውስሆልድ ውስጥ ሌላ አመልካች ነው ማለት ነው። የጤንነት ሁኔታን ስናይ ምን ያህል ልጆች አሉ በህይወት፣ ምን ያህል ደግሞ በህይወት የሌሉ አሉ የሚለው የሚታይበት ነው። ሶ ቦዝ ይሄ ከጤና አንፃር ቦዝ አር ዌትድ ኢኳል ኤንድ ኢች አካውንትስ 1/6 toward the maximum possible deprivation in the multi dimensional poverty index ነው ማለት ነው። ሌላው ኤዱኬሽን ደግሞ እንደዛው has 2 ኢንዲኬተርስ አሉ። እነዚህ ሶስቱ ሄልዝ፣ ኤዱኬሽን፣ ዌልዝ ኤምፒአይ ናቸው ብለናል። በዛ ስር ናቸው እንግዲህ በኤዱኬሽን ስር ደግሞ እንዲህ whether or not even one household member has completed 5 years of schooling ይላል። አንዱ የቤተሰብ አባል እስከ 5ኛ ክፍል ያለውን የትምህርት ደረጃ ያጠናቀቀ አለ ወይ ነው። እስከ 5 ተምሯል ወይ ነው ባጭሩ፣ አለ ወይስ የለም። whether or not any school age child is out of school for grades 1 through to 8 ከ1 እስከ 8 ባለው ክፍል ውስጥ ያቋረጠ ምን ያህል ቁጥር ነው ያለው፣ ከትምህርት ድሮፕ አውት ያደረጉ ምን ያህል ነው ትምህርት ለማጠናቀቅ ያልቻሉ፣ ይሄን ሁሉ እናይበታለን ማለት ኤዱኬሽን። again both are given equal weight አላቸው እነዚህ health and each counts 1/6 towards the MPI ማለት ነው። እንደዛው 1/6ኛ ነው ስቲቭ ይሄ አጠቃላይ ነው ለልጅም አንፃር ነው ማለት ነው። ስለዚህ የሚለካው በአጠቃላይ ዩኒ ዳይሜንሽናል ሜተርስ አለ፣ መልቲ ዳይሜንሽናል ፖቨርቲ ኢንዴክስ አለ። እነዚህ በደንብ ማወቅ ነው ማለት ነው። ሌላው ፋይናሊ ኢን ተርምስ ኦፍ ስታንዳርድ ሊቪንግ ኢኳል ዌት ኢዝ ፕለስድ ኦን 6 ዲፕሪቬሽንስ ናቸው። እነዚህ ላክ ኦፍ ኤሌክትሪሲቲ የኤሌክትሪክ አገልግሎት አለማግኘት፣ ይሄ ደግሞ ከስታንዳርድ ኦፍ ሊቪንግ አንፃር ነው። ኢኳል ዌት አለ፣ ኤሌክትሪሲቲ ያገኛሉ እዛ አካባቢ። ኢንሰፊሽንት ሴፍ ድሪንኪንግ ዋተር፣ በቂ መጠጥ ውሃ አለ ወይስ የለም። ኢናዲኩዌት ሳኒቴሽን፣ የንጽህና ለንጽህና የሚያገለግሉ እንትኖች ምንድን ነው የሚባለው የተለያዩ ለምሳሌ መጸዳጃ ቤቶች ሊሆኑ ይችላሉ። እነዛ በበቂ ሁኔታ በአካባቢው ህብረተሰብ አለ ወይ የለም የሚለው። ኢናዲኩዌት ፍሎሪንግ አን ኢምፕሩቭ ኩኪንግ ፊውል፣ በቃ ያልተሻሻሉ ኋላ ቀር የሆኑ የማብሰያዎች ለምሳሌ በብዛት በእንጨት ኩበት የተለያየ ነው ይችላል ጎጂ ለጤና የሆኑ። ላክ ኦፍ ሞር ዛን 1 of 5 አሴትስ፣ ቴሌፎን፣ ራዲዮ፣ ቴሌቪዥን፣ ባይስክል፣ ሞተር ባይክ ኦር ሲሚላር ቬሂክል፣ እነዚህ ሞላ አሉ የሉም። ስልክ አገልግሎት፣ ሬዲዮ፣ ቴሌቪዥን፣ ባይስክል፣ እነዚህ ሞላ አሉ የሉም የሚለው ይሄ ሌላው። እነዚህ 6ቱ የነዚህ በሞላ አለመኖር ሌላው መለኪያ ነው ማለት ነው። ዌት Thank you very much. Next we'll see the multi-dimensional poverty measurement መለኪያዎቹ ምንድን ናቸው። እስካሁን ዩኒ ዳይሜንሽናል ላይ ያየነው እይታዎችን በአንድ መልኩ ነው፣ የድህነት ምልክቶቹ ወይ ደግሞ አንግሎችን አይተናል። ቀጥሎ ግን በመልቲ ዳይሜንሽናል አማርቲያ ሴን ኖቤል ፕራይዝ ዊነር ኢኮኖሚክስ የሱን አፕሮች እና ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ። ቴንክ ዩ